በአሁኑ ሰዓት ቲክቶክ ማለት ነው የዳንስና የመዝናኛ ቦታ መሆኑ እንዲሁም ደግሞ የመሳቂያ መደበሪያ ቦታ መሆኑ ያበቃ ነው። ይሄ ፕላትፎርም በጣም ሲሪየስ በመሆን ትላልቅ ገንዘቦች እየተሰሩበት ይገኛሉ። ብዙ ድርጅቶች፣ ነጋዴዎች ምርቶቻቸውን በላይቭ ስትሪም እንዲሁም ደግሞ ፉል ታይም ስራቸውን እየለቀቁ ቲክቶክ ላይ ከከተሙ ብዙ ጊዜ አልፏቸዋል ማለት ነው። ይሄ ፕላትፎርም እንግዲህ የሁሉም ፕላትፎርሞች የዩቲዩብ፣ የፌስቡክ፣ የኢንስታግራም ራስ ምታት ሆኗል ማለት ነው። ምክንያቱም ብዙ ሰዎች ቢዝነሳቸውን እዛ መልኩ እያሻሻሉ ብዙ ንግዶችንና ብዙ ገንዘቦችን እየተለዋወጡበት ይገኛሉ ማለት ነው። ስለዚህ እናንተስ ምን እየጠበቃችሁ? እስካሁን ቲክቶክ ላይ ምንም አይነት ገንዘብ የማሰሩ ከሆነ ተሸውዳችኋል ማለት ነው። በዛሬ ቪዲዮ ማለት ነው ከቲክቶክ ክሬቲቪቲ አዋርድ ጀምሮ እስከ ቲክቶክ ሾፕ ድረስ ያለውን ነገር አንድ ባንድ አስረዳችኋለሁ ማለት ነው። እንዴት አድርገን እኛም ኢንካም ማግኘት እንችላለን ወደሚለው እንገባለን ማለት ነው። ከኔ ጋር ሆኖ $1 million on TikTok shop without being a traditional influencer. I don't want to be an influencer. እውነተኛ ሰዎች በስልካቸው ብቻ ቪዲዮ በመለጠፍ የዕለት ስራቸውን እየተዉ መጥተዋል ማለት ነው። ቲክቶክን ቋሚ የስራቸው ቦታ እያደረጉት ይገኛሉ። በእርግጥ መጀመሪያ ላይ ሲጀምር ቲክቶክ ሲሪየስ አልነበረም። የመዝናኛ የዳንስ የጨዋታ ቦታ ነበረ። አሁን ግን እንደዛ አይደለም። ብዙ ሰዎች ብራንዳቸው፣ ሱቃቸው፣ ያላቸው ታለንት፣ ዲጂታል ፕሮዳክታቸው ጠቅላላ ቲክቶክ ላይ እንዲሸጥ ፈቅደው ቲክቶክ ላይ ብዙ ገንዘብ እየሰሩ ይገኛሉ ማለት ነው። እስኪ አንድ በአንድ እንዘርዝራቸው። ቲክቶክ ላይ ገንዘብ የሚገኝባቸው 5 መንገዶች ብቻ ናቸው። ሌላ መንገድ የለም። እነዚህ 5 መንገዶችን አንድ በአንድ እናያለን። ቲክቶክ ሾፕ ላይ ለመስራት እንግዲህ ላይሰንስ ያስፈልጋል። ቲክቶክ አሁን ያለበት ደረጃ ምንድን ነው? በመጀመሪያ እንደመጣ ማለት ነው ራስን ለማስተዋወቅ እንዲሁም ደግሞ ሌላ ሰዎችንም ለመሳብ ፕላትፎርሙ የኢንተርቴንመንት የመዝናኛ የመሳቂያ ነበር ማለት ነው። አሁን ግን ከዛ አልፎ ተርፎ በጣም የሰዎች አገራት ስለሳበው ምክንያቱም የሚጠቀመው ሰው እና በየቀኑ አፕሎድ የሚደረጉት ቪዲዮዎች እና እለት ከእለት ዳውንሎድ የሚደረጉት የቲክቶክ አፕ አስገራሚነት እንግዲህ በዚህ ቅርብ ዓመታት ውስጥ እንግዲህ ትልቅ ለውጥ አምጥቷል ማለት ነው። ስለዚህ ከዛ ከኢንተርቴንመንት ከመዝናኛነቱ እየወጣ ወደ ሲሪየስ ፕላትፎርም እየሆነ መጥቷል ማለት ነው። አሁንም እንግዲህ በከንቱ ዝም ብሎ ስክሮል የሚያደርግ ሰው ሊኖር ይችላል ማለት ነው። ከዛ ውስጥ እናንተ እንደማትሆኑ እርግጠኛ ሆናለሁ። እንደዛ የምታደርጉ ከሆነ ጊዜያችሁን የእውነት እያጣችሁን ያላችሁትና ፕሊዝ ፎከስ አድርጋችሁ ቲክቶክ ላይ ምንድን ያለው ሰዎች ምን እየተጠቀሙ ነው እያላችሁ ንቁ ፕሊዝ። ትክክለኛ ገንዘብ ሜክ እያደረጉ ነው ማለት ነው። የተለያዩ ፖድካስቶች አሉ ማለት ነው። ገብታችሁ ማየት ትችላላችሁ ማለት ነው ምን ያህል ገንዘብ እየሰሩ እንደሆኑ ማለት ነው። መራውና አንደኛው ቲክቶክ ላይ ገንዘብ የሚከፈልበት እንግዲህ ቲክቶክ ክሬቲቭ ሪዋርድ ፕሮግራም ነው ማለት ነው። ያኛው እንግዲህ አንደኛ 18 ዓመት መሙላት አለብን። ሁለተኛ ደግሞ 10,000 ፎሎወር ያስፈልገናል። ሶስተኛ ደግሞ በአንድ ወር ውስጥ 100,000 እይታ ያገኙ ቪዲዮዎች ሊኖሩን ይገባል ማለት ቀላል ነው ታውቃላችሁ። እንደዛ የሚሆን ከሆነ ለክሬተሮች ሪዋርድ ይከፈለናል ማለት ነው። ለዛ ፕሮግራም ብቁ እንሆናለን ማለት ነው። ይሄ ትክክለኛው ገንዘብ የማግኛ ዘዴ ነው ማለት ነው። እንዴት እንደሚሰራ ልንገራችሁ። እሱ የመጀመሪያ የእናንተ የራሳችሁ ኦሪጂናል የሆነ ቪዲዮ መሆን አለበት ማለት ነው። ትክክለኛ ቪዲዮ የሆነ የእናንተ ቪዲዮ መሆን አለበት ማለት ነው። በሱ ፕሮግራም ለመካተት አንዳንድ እንግዲህ ቫይራል የሆኑ ቪዲዮዎች እንግዲህ ደሞዝ ናቸው፣ ገንዘብ ናቸው ማለት ነው። ለዛም ነው ሰዎች ተጠንቅቀው ተጨንቀው እነዛን ቪዲዮዎች የሚሰሯቸው ማለት ነው። ሁለተኛ ደረጃ ላይ ደግሞ ቲክቶክ ተከፋይ የምንሆንበት መንገድ ሁላችሁም እንደምታውቁት ላይቭ ስትሪም ነው ማለት ነው። ላይቭ ስትሪም እንግዲህ ቲፕ ጊፍት ይሰጠናል ማለት ነው። እሱም ደግሞ ከኛ ፋኖቻችን ሰፖርት የሚያደርጉን በዛ ነው ማለት ነው። ላይቭ ላይ ቁጭ ብሎ ብዙ ሰዎች እንግዲህ ለ3 ሰዓት ለ4 ሰዓት ትግስት ኖሯቸው የሚቀመጡ ሰዎች እንግዲህ ያለ ምክንያት ለገቢ ነው ማለት ነው። ዝም ብሎ የተቀመጡ የሚመስላችሁ ከሆነ ተሳስታችኋል ማለት ነው። እዛ ጋር የምታዩት እያንዳንዱ ጊፍት እንግዲህ ገንዘብ ነው ማለት ነው። ተቀይረው ሪዋርድ ሆኖ ገንዘቡ ሲወጣ በየሀገሩ ዶላር ፓውንድ ነው ማለት ነው። ለዛም ነው ትግስት ኖራችሁ 4 ሰዓት 5 ሰዓት ሙሉ ቁጭ የሚሉት ማለት ነው። ስለዚህ ትልቅ ፋን ካላችሁ እንግዲህ ብዙ ገንዘብ እዛ ላይ ማግኘት ትችላላችሁ። ይህንን ለመክፈት ደግሞ እንግዲህ የእድሜ መስፈርት አሁን የሚያስፈልገው 18 ዓመት ነው። ከዛ ውጭ ደግሞ ላይቭ ላይ ለመግባት 1,000 ፎሎወር ብቻ ነው የሚያስፈልገው። ያንን ደግሞ በአጭር ጊዜ ውስጥ መሙላት ይቻላል። ምናልባት በአንድ ሌሊት በ100,000 የሚቆጠሩ ዶላሮች ልታገኙ ትችላላችሁ ማለት ነው። ብዙ
ተከታዮች ካላችሁና ጊፍተሮች ካላችሁ ሰዎች እንግዲህ እንደሚናገሩት አይታችኋል ኢትዮጵያ ላይ ህይወታቸውን ብዙ ሰዎች እንደቀየረላቸው እንዲሁም ደግሞ የተለያዩ ሀገር ላይ ያሉ ሰዎች ህይወታቸውን በጣም የቀየሩበት ያሉበት ነገር ሆኗል ማለት ነው ላይቭ ስትሪም። እስካሁን ግን ሰብስክራይብ ካላደረጋችሁ ሰብስክራይብ እያደረጋችሁ ቪዲዮ ማለት ነው። እስካሁን አብራችን ከሆናችሁ አመሰግናለሁ። እንቀጥል። ሶስተኛ ደረጃ ላይ ደግሞ የምናገኘው ማለት ቲክቶክ ሾፕ አፊሊየት ኮሚሽን ነው ማለት ነው። ቲክቶክ ሾፕ አፊሊየት ኮሚሽን ሁለት አይነት መንገዶች አሉ ቲክቶክ ሾፕ ላይ የምንሰራቸው ማለት ነው። አንደኛው የራሳችን ብራንድ መሸጥ፣ የራሳችን ኦነር ማለት ነው። ነጋዴዎች ሆነን የራሳችንን ሴለር አካውንት ከፍተን ልክ እንደ አማዞን ማለት ነው መሸጥ እንችላለን ማለት ነው። ሁለተኛ ነገር ደግሞ እኔ መሸጥ አልፈልግም፣ የገዛሁት እቃ ባይሸጥስ፣ እቃውን ከየት አገኛለሁ፣ እቃውን ለማምጣት ደግሞ ብዙ ብር ያስፈልጋል ምናምን የሚሉ ብዙ ኢሹዎች ሀሳቦች አሉ ማለት ነው። እንደዚህ አይነት ስትረስ የማትፈልጉ ከሆነ ማለት ነው ቲክቶክ ሾፕ ላይ በቀላሉ ገንዘብ የምታገኙበት መንገድ ቢኖር አፊሊየት ነው። አፊሊየት ለመስራት እንግዲህ የሚያስፈልጋችሁ ሰዎችን የነጋዴዎችን እዛ ላይ ቲክቶክ ሾፕ የከፈቱትን የነሱትን አፊሊየት የሚለው ፕሮግራማቸውን ማየት፣ ከዛ በኋላ ኮሚሽናቸው ስንት ነው የሚለውን ቼክ ማድረግ፣ ከዛ ደግሞ የት ሀገር ነው እነዛ ሰዎች እንዲተላለፍላቸው የሚፈልጉት የሚለውን አይታችሁ ቼክ ካረጋችሁ በኋላ ለዛ ቪዲዮ መስራት ትችላላችሁ ማለት ነው። ቪዲዮ ስትሰሩ አንዳንዴም ደግሞ ፍሪ የሆኑ ፕሮዳክቶች ነጋዴዎች እዛ ላይ ያሉ የሾፑ ኦነሮች ማለት ነው ፍሪ ይልካሉ ማለት ነው። ወይንም ደግሞ በራሳችሁ ቢሆን ገዝታችሁ መስራት ቪዲዮ ትችላላችሁ ማለት ነው። እንዴት ነው የሚከፈለን ካላችሁ ቪዲዮ ከሰራችሁ በኋላ አፊሊየት እንዴት ነው የሚሰራው? ቲክቶክ ላይ ቪዲዮ ከሰራችሁ በኋላ ስለዛ ፕሮዳክት ስለዛ እቃ ማለት ነው ኮሚሽን ነው የምታገኙት። ሊንክ ይኖራችኋል። ያንን ሊንክ ቪዲዮ ከሰራችሁ በኋላ ከኮንቴክታችሁ በታች ከቪዲዮችሁ በታች ሊንኩን ታስቀምጣላችሁ። ያንን ሊንክ የሆነ ሰው ክሊክ አድርጎ ከገዛ ያንን እቃ ኮሚሽን ታገኛላችሁ ማለት ነው። በዛ መሰረት ማለት ነው ከእናንተ ከሰዎች ጋር ምንም ያገናኛችሁ ነገር የለም። የሚከፍላችሁ ቲክታክ ነው ማለት ነው። የፈለጋችሁትን ኮሚሽናችሁ ዝቅ ያለ ከሆነ አለመስራት ትችላላችሁ። ኮሚሽናችሁ ከፍ ያለ ከሆነ መስራት ትችላላችሁ ማለት ነው። ይሄ እጅግ በጣም አሪፍና ብዙ ሰዎች እየሰሩት ያለው ነገር ነው። እንግዲህ አይታችሁ ከሆነ ብዙ ሰዎች ስለ ሜካፕ፣ ስለ ልብስ፣ ስለተለያዩ ነገሮች ሲያስተዋውቁ አይታችኋል። ያ ማለት የነሱ ሱቅ ኖሯቸው ሳይሆን እዛ ጋር የሚያደርጉት ለአፊሊየት ብሎ የሚሰሩት ኮንቴንት ነው ማለት ነው። ብዙውን ጊዜ ደግሞ የሚሰሩ ሴቶች ናቸው። ገሄድ እናቶች፣ ቤት ውስጥ የምትውሉ ሴቶች እህቶች ይሄን የአፊሊየት ፕሮግራም በመጠቀም ገንዘብ ሳይድ ኢንካም አገኙላችኋለሁ። ፕሊዝ በጣም ጎበዝ የሆኑ ሰዎች አሉ ማለት ነው። ፕሮዳክቶችን ይዘው ማለት ነው የመጣላቸውን ላይቭ ይገባሉ ማለት ነው። አንደኛ የራሳቸውን ኦዲየንስ ፎሎወር ዊች አወር ያሳድጋሉ ማለት ነው። ሁለተኛም ደግሞ ፕሮዳክቱን እዛው ላይቭ ላይ ሆኖ ለሰዎች በትክክል እንዴት እንደሚሰራ እያሳዩ ይሸጣሉ ማለት ነው። አሁን በጣም በሽያጭ ላይ ያሉ ላይቮች ይበዛሉ ማለት ነው። አራተኛው ላይ እንግዲህ ቲክቶክ ላይ ገንዘብ የምንሰራበት ነገር ምንድን ነው? የብራንድ አምባሳደርና ስፖንሰርሽፕ ነው ማለት ነው። የብራንድ አጋሮቻችን ጋራ እና እንደውም ከስፖንሰሮቻችን ጋራ አብረን መስራት ነው ማለት ነው። የብራንድ ያላቸው የራሳቸው እንትን ያላቸው ሰዎች መጥተው እኛ ይጠይቁናል ማለት ነው። ከኛ ጋር እንድንሰራ ቪዲዮ እንድንሰራ ሊሆን ይችላል። ብዙ ቲክቶክ ላይ ትረስት ወይም ደግሞ ኮሚኒቲ የገነቡ ሰዎች አሉ ማለት ነው። የፈለጉትን ነገር ቢናገሩ እዛ ጋር የሚታመኑ ሰዎች አሉ ማለት ነው። እነሱን በመጠቀም ደግሞ የብራንድ ባለቤቶች መጥተው ከነሱ ጋር ይሰራሉ ማለት ነው። እቃቸውን፣ ምርቶቻቸውን ከሁሉም ከቲክቶክ ፕሮግራም እንግዲህ ትልቁን ክፍያ የሚያገኙበት ዘዴ ነው ማለት ነው። ቢግ መኒ ያለው እዛ ጋር ነው። ትልቅ ገንዘብ ትልቅ ክፍያ የሚያገኙት በሱ ነው ማለት ነው። ለዚህ ነው ሰዎች ከመጀመሪያ ተነስቶ እዚህ ጋር ላይክ አድርጉ፣ እዚህ ጋር ፎሎ አድርጉ፣ ለ5 ሰው ሼር አድርጉ ምናምን የሚሉት አካውንታቸውን ቶሎ ማሳደግ ስለሚፈልጉ ነው ማለት ነው። አካውንታቸው ካደገ በኋላ እና ብዙ ኮሚኒቲ ካላቸው ብዙ ተከታይ ካላቸው መጥተው ተከታዮቻቸው ጋር ይህንን ፕሮዳክት ግዙኝ፣ ይህንን ነገር አይታችሁታል በሚሉበት ሰዓት የገነቧቸው ኮሚኒቲዎች ማለት ነው ስለሚያምኗቸው ያንን ነገር ያዩታል ማለት ነው። ለምሳሌ የሆኑ ፕሮዳክቶችን ዲጂታል የሆኑ ፕሮዳክቶችን እንዲያስተዋውቁ ይጠይቋቸዋል ማለት ነው። ፊዚካል የሆኑ ፕሮዳክቶችን እንዲያስተዋውቁ ይጠይቋቸዋል ማለት ነው። አይታችኋል። ትምህርት ቤት ያላቸው፣ ፀጉር ቤት ያላቸው፣ እንዲሁም ደግሞ ኮርስ ያላቸው ዲጂታል ፕሮዳክት ደግሞ ከሆነ እንደ ኮርስ እንደ አፕ
የተለያዩ ያላቸው ሰዎች ዲጂታል ፕሮዳክቶች የሚሸጡ ሰዎች እንዲያስተዋውቁላቸው ይጠይቋቸዋል ማለት ነው። እሱን በማስተዋወቅ ጥሩ ክፍያ ጠይቀው ገንዘብ ያገኛሉ። ብራንድ ፓርትነርሺፕ ይባላል ማለት ነው። ያው በእርግጠኝነት ትልቅ አካውንት ያላቸውን ሰዎች ናቸው ብዙን ጊዜ መተው የሚጠይቁት ማለት ነው። which is good እሱ ላይ ለመድረስ ደግሞ ቀላል ነው። ሁሉ ጊዜም ጠንክረን ከሰራን ዛሬ የማንደርስበት ምንም ምክንያት የለም። ከሁሉም ፕላትፎርሞች ቶሎ ለማደግ የማይከብዱ ፕላትፎርም ደግሞ ቀላሉ ፕላትፎርም ቢኖር ቲክቶክ ነው ማለት ነው። አብዛኞቹ ክሬተሮች ብዙ ገንዘብ የሚያገኙበት አንዱ መንገድ ይሄ ነው ማለት ነው። ምክንያቱም በጣም ትልቅ ብር የሚከፈልበት ይሄ ነው ማለት ነው። ይህንን የመጀመሪያ ሀሳብና ቅድ ከትልቅ ፎሎወር ካላችሁ ማለት ነው የምትወስዷችሁን ስፖንሰሮች የሚጠይቋችሁን ነገር መገምገም ግዴታ ያስፈልጋል ማለት ነው። ለምን አንዳንዴም ወደ ተጠያቂነት ይወስዳል ማለት ነው። ባለፈው እንዳያችሁት ነው ከሪል ስቴቶች ጋር በተገናኘ ብዙ የማጭበርበር ነገር ተነስቶ ነበር እና በዛን ሰዓት ዳናይትም አስተዋውቃ ነበር እና ዳናይትም ትያዝ ዳናይትም ትታሰር ምናምን የሚል ነገር ሰምቻለሁ። ምክንያቱም ስላስተዋወቀች ማለት ነው። ስለዚህ ገንዘብ አገኘን ብለን ማንኛውም ነገር ብራንዶች መጥተው በጠየቁን ቁጥር ማስተዋወቅ የለብንም። ይሄ ነገር ምንድን ነው? አንደኛ ቲክቶክ ራሱ ቫዮሌሽን አለው አንደኛ ማለት ነው። ሁለተኛ ነገር ደግሞ ህዝቦችን የሚጎዳ ወይም ደግሞ ከሰዎች ጋር ማሄድ ከሆነ ገንዘቡ ቢቀርብን ይሻላል። ምክንያቱም ትረስት ለፍተን የገነባነውን የቲክቶክ አካውንታችንን አመኔታ እናጣለን ማለት ነው። እንደዛ አታድርጉ። ለገንዘብ ብላችሁ ሰዎች መጥተው ስፖንሰርሺፕ ሲጠይቋችሁ ወይም ደግሞ ብራንዶቻችሁ እንድታስተዋውቁ ሲጠይቋችሁ ምንድን ነው የሚለውን ብዙ ጥያቄ መጠየቅ አለባችሁ። ልክ እንደ ፕሮፌሽናል ማለት ነው። ይሄ በፕሮፌሽናል ወይ የሚሰራ ስራ ስለሆነ ማለት ነው። ተጠንቀቁ። የመጨረሻና አምስተኛና የመጨረሻው እንግዲህ ላይቭ ምዝገባዎች ናቸው። ላይቭ ምዝገባዎች ከላይቭ ስትሪም ጋር ይለያል ማለት ላይቭ ሰብስክሪፕሽን ሰዎች ማለት ነው እኛን የሚከተሉን ከሆነ እኛ ሰፖርት እንድናረጋቸው እንግዲህ ሰብስክሪፕሽን ያዘጋጃሉ ማለት ነው። ፕላትፎርሙም አለው ማለት ነው። ዛሬ ሰብስክሪፕሽን በማዘጋጀት ትንሽዬ ክፍያ ከ10 ብር እስከ 5 ብር እስከ 20 ብር ድረስ ሰብስክሪፕሽን አድርገን ለዛ እንከፍላለን ማለት ነው። ያ የምንከፍለው እንግዲህ ክሬተሩን በጣም ሰፖርት ያደርገዋል፣ ያግዘዋል ማለት ነው። በጣም ብዙ ተከታይ ያላቸው ፋን ተከታይ ያላቸው እንግዲህ በሰብስክሪፕሽን ራሱ ትልቅ ገቢ ነው የሚያገኙት ማለት ነው። ስለዚህ ሰብስክሪፕሽን ላይ ለመድረስ የምንሰጣቸው ለሰዎች የምንሰጣቸው ኮንቴንት ምን ያህል ጠቃሚ ነው፣ ይህ ሰው ሰብስክሪፕሽን እንዲያደርገን እኛ ምን ያህል ኮንሲስተንት እንሰራለን፣ ምን ያህል በየጊዜው ያንን ነገር ሰው የሚፈልገውን ነገር እናደርጋለን፣ ፕላትፎርሙ የሚያደርገውን ነገር ምን ያህል ትረስት ነን የሚለው ነገር ያስፈልጋል ማለት ነው። ሰዎችን ሰብስክሪፕሽን አድርገውን ማለት ነው እኛ በ6 ወር በ7 ወር መተን ፖስት የምናደርግ ከሆነ አይሰራም ማለት ነው። ምክንያቱም ሰዎች ለእኛ በየወሩ ስለ ሰብስክሪፕሽን ስለሚከፍሉ ማለት ነው። ስለዚህ ምንድነው ማድረግ ያለብን? ቀጥተኛ ሁልጊዜም አክቲቭ መሆን አለብን እዛ ፕላትፎርም ላይ። ለሰዎችም ደግሞ እኛን አምናውን ትረስት አድርገውን ሰብስክሪፕሽን ለሰጡን ሰዎች ለእኛ በየወሩ ለሚከፍሉት እንግዲህ ጥሩ የሆነ ሰርቪስ መስጠት አለብን ማለት ነው። እንደዛ የምንሰጥ ከሆነ ሰዎች በእርግጠኝነት ከኛ ጋር ሰብስክሪፕሽናችንን እንግዲህ ካንስል ሳያደርጉ ለብዙ ጊዜ ይቆያሉ ማለት ነው። ያ ደግሞ የኛ ትልቁ ገቢያችን ነው ማለት ነው። ይሄ ነው እንግዲህ 5ቱ ትክክለኛው ቲክቶክ ላይ ገንዘብ የሚሰራበት መንገድ እንጂ እመኑኝ በፍጹም ላይቭ ላይ ቁጭ ብለው አካውንታችሁ ማሳደግ ትፈልጋላችሁ፣ ይሄንን ፕላስ ምልክት ተጫኑ፣ ኮፒ ሊንክ አርጉ፣ ለ100 ሰው ሼር አርጉ፣ ለ50 ሰው ሼር አርጉ። በዛ ምክንያት ገንዘብ አትሰሩ። በዛ ምክንያት ፎሎወራችሁ ፌክ ነው፣ አያድግም። ኦርጋኒክ የሆነ ትክክለኛ የእናንተን ኮንቴንት ወደው የሚመጣ ሰው ነው እናንተ ጋር እስከ መቼም የሚቆየው ማለት ነው። ትዕግስት ብቻ ይኖራችሁ። ሁል ጊዜ የምትሰሩ ከሆነ ሁሌ የምትፖስቱ ከሆነ ቻናላችሁ የማያድግበት ወይንም ደግሞ አካውንታችሁ የማያድግበት ምንም ምክንያት የለም። ትረስ ሚ ጋይስ። እሺ ከማጠቃለያ ላይ በፊት እነዚህን ቲክቶክ ሾፕ እንዴት እንደሚሰራና የት ሀገር እንደሚሰራ የመጨረሻውን የማጠቃለያ ነገር ነግራችኋለሁ ማለት ነው። ቲክቶክ እንግዲህ የሚሰራው እንደነገርኳችሁ የተወሰኑ አገራት ላይ ነው። ቲክቶክ ሾፕ የሚሰራው የተወሰኑ አገራት ላይ ነው። ያለመታደል ሆኖ ሁሉም ሀገራት ላይ አይሰራም ማለት ነው። እነዚህ ሀገራት ላይ ያሉ ሰዎች ግን መስራት የምትፈልጉ ከሆነ መስራት ትችላላችሁ ማለት ነው። ለምሳሌ እነዚህ ሀገራት ዩናይትድ ኪንግደም፣ በአውሮፓ ደግሞ
እንደ ጀርመን፣ ፈረንሳይ፣ ጣሊያን፣ ስፔን፣ ኔዘርላንድ ያሉ አገሮች ላይ በአውሮፓ ላይ ይሰራል ማለት ነው። እንዲሁም ደግሞ በላቲን አሜሪካ እንደ ሜክሲኮ፣ ብራዚል እና ኤዥያ አገራት ላይ ይሰራል ማለት ነው። 19 ዋና ዋና ሀገራት ላይ ይሰራል ማለት ነው ቲክቶክ ሾፕ። እነዚህ ሀገራት ውስጥ አንደኛው ላይ የሚኖሩ ከሆነ ቲክቶክ ላይ ሾፕ ላይ እንግዲህ ገንዘብ የማግኘት ፈጣኑ መንገድ ነው ማለት ነው። የራሳችሁን ብራንድ የራሳችሁን ሻጭ መሆን አይገባችሁም። እንደነገርኳችሁ አፊሊየት ብቻ እየሰራችሁ ተጠቃሚ መሆን ትችላላችሁ ማለት ነው። ቪዲዮ እየሰራችሁ ማለት ነው። ቪዲዮ መስራት አልፈልግም ፊቴ እንዲታይ አይፈለግም ካላችሁ ብራንድ እንግዲህ የሾፑ ባለቤት ፌስለስ የሆነም አክሴፕት የሚያደርጉ አሉ ማለት ነው። ፌስለስ የሚሆነው ብዙ ብቻ ቪው እና ሽያጭ ካገኛችሁ ፌስለስም የሆነ ኮንቴንት ክሬት አድርጋችሁ ሰርታችሁ ሊንካችሁ ክሊክ ተደርጎ እቃው እስከተገዛ ድረስ እናንተ ተከፋይ መሆናችሁ አይቀርም ማለት ነው። በሚቀጥለው ቪዲዮ ግን ቲክቶክ ሾፕ እንዴት እንደሚከፈት ማወቅ የምትፈልጉ ከሆነ እንዲሁም ደግሞ መክፈት ፍላጎት ካላችሁ ወይንም ደግሞ አፊሊየት እንዴት መስራት እንደሚቻል ቲክቶክ ላይ ማወቅ ፍላጎት ካላችሁ ፕሊዝ ኮመንት ላይ አስቀምጡልኝና በሚቀጥለው ቪዲዮ እሰራላችኋለሁ ማለት ነው። አብራችን ስለነበራችሁ ከልብ አመሰግናለሁ። በእርግጠኝነት ይህ ቪዲዮ ረዝሟል ብዬ ገምታለሁ። ይቅርታ ጠይቃችኋለሁኝ። ግዴታ ማብራራት ስለነበረብኝ ነው። አመሰግናችኋለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ መኝላችኋለሁ። ሰብስክራይብ ማድረጋችሁ እንዳትረሱ። ቴንክ ዩ ሶ ማች። ባይ ባይ።